አንድ መምህር ተማሪዎቹን ወረቀት እንዲያወጡ ያዛቸዋል። ተማሪዎቹም ፈጥነው ወጡና ቀጣዩን ትዕዛዝ መጠባበቅ ጀመሩ። መምህሩም ከፊታቸው ወዳለው ጠረጴዛ በእጁ እያመለከተ ይህ ጠረጴዛ እዚህ እንደሌለ የሚያሳምን ጽሑፍ ጻፉና ስጡኝ፣ ላሳመነኝ ተማሪ ጥሩ ሽልማት አዘጋጃለሁ ሲል መመሪያ ሰጠ። ተማሪዎቹም መዋከቡን ተያያዙት። አንዳንዱ ስለ ጠረጴዛዋ ሰፊ ትንታኔ በመስጠት ጠረጴዛዋ ካለችበት ቦታ እንደማትገኝ ልዩ ልዩ ምክንያት በመደርደር ወረቀቱን የሞላ ጽሑፍ አዘጋጀ። ሌላው ደግሞ ምንም እንኳን ጠረጴዛዋ በአካል ብትገኝም በሐሳብ ደረጃ እንደሌለች የትንታኔውን ማዕት መደርደሩን ተያያዘው። ከተማሪዎቹ አንደኛው ግን አንዲት መስመር ብቻ ጽፎ ለመምህሩ መለሰለት። ከተማሪዎቹም ትክክለኛውን መልስ ያስቀመጠው ይህ ተማሪ ነበረ። ይህ ጠረጴዛ እዚህ እንደሌለ የሚያሳምን ጽሑፍ ጻፉ ለሚለው የመምህሩ ጥያቄ የዚህ ተማሪ መልስ የነበረው የምን ጠረጴዛ የሚል ነበር። በእርግጥም ይህ ተማሪ ትክክል ነው። አንዳንድ ጊዜ አጭር መልስና አጭር መፍትሔ ላላቸው ፈተናዎች የዙሪያ ጥምጥም መሄድ የተጠናወተን ሰዎች ጥቂት አይደለንም። ቆም ብለን በተረጋጋ መንፈስ ካሰብነው ግን እያንዳንዱ ችግራችን ከአንዲት መስመር የማታልፍ መፍትሔ አላት። ለምሳሌ እንኳን አንድ ፕሮጀክት ለመስራት የሚቋቋመው የኮሚቴ ማዕት፣ የስብሰባው ብዛት እና ውይይቱ ማለቅ የለውም። ያም ሆኖ ግን ስራውን በተባለው ጊዜና ጥራት መስራት ዘበት ነው። ሁሉም ነገር የተንዛዛና የተወሳሰበ ነው። ይህ ደግሞ የሚመነጨው ሳጥናዊ ከሆነ አመለካከታችን ነው። ተማሪዎቹ ለጥያቄው ዝርዝር ማብራሪያ ካልተሰጠ ማሳመን የማይቻልበት ሳጥን ውስጥ ቁጭ ብሏል። ከሳጥኑ ወጥተው በአንዲት መስመር ብቻ ማሳመን እንደሚቻል አያውቁም ወይም ይህን መቀበል አይፈልጉም። ስራዎቻችንን በአጭር መንገድ መስራት ሲቻል አሰራር ነው፣ አካሄድ ነው በሚሉ ዳገታማ ሳጥኖች ተቆልፎባቸዋል። ከሳጥኑ ካልወጣንና በራሳችን አጭር መንገድ ካልሄድን ወረቀት ማባከን እንጂ ዋናውን መልስ ማግኘት አዳጋች ይሆናል። ለዛሬ አበቃው። ቸር ሰንብቱልኝ። ስቱዲዮ 21